የኢትዮጵያ የፖለቲካ ዲፕሎማሲ የውጭ ገበያ በማፈላለግ በቴክኖሎጂ ሽግግርና የውጭ ቀጥታ ኢንቨስትመንትን በመሳብ ለኢኮኖሚው ዲፕሎማሲ ጥሩ መሰረት መጣሉን የውጭ ጉዳይ ሚኒስቴር ገለጸ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በወቅታዊ ዲፕሎማሲያዊ ጉዳዮች ላይ ሳምንታዊ መግለጫ ሰጥተዋል በመግለጫቸውም ባለፉት ሶስት ወራት የፖለቲካ ዲፕሎማሲው ለኢኮኖሚ ዲፕሎማሲው ጥሩ መሰረት ስለመጣሉ አብራርተዋል የፖለቲካ ዲፕሎማሲው ለምርቶች የውጭ ገበያ እድል በማመቻቸት የውጭ ቀታ ኢንቨስትመንትን በ ሳብ በቴክኖሎጂ ሽግግር በቱሪዝም ዘርፍ ኢኮኖሚውን ማነቃቃት መቻሉን ገልጸዋል የኢትዮጵያን ምቹ የኢንቨስትመንት አማራጮች የሚያሳዩ 48 የማስተዋወቂያ መድረኮች በአፍሪካ በአሜሪካ አውሮፓና መካከለኛው ምስራቅ መካሄዳቸውን ጠቅሰዋል የኢትዮጵያ የዲፕሎማሲ ጥረት የኢኮኖሚ ልማትን በዘላቂነት ለመገንባት የሚያስችል ትብብር እየፈጠረ መሆኑንም ገልጸዋል የተለያዩ መንግስት አካላት በውጭ አገር ባደረገቸው ጉብኝቶችና ቆይታዎች ዋና ስራዎቻቸው ኢትዮጵያ ውስጥ አሁን ለተጀመረው የመልሶ ማቋቋም የዳግም ግንባታ ስራዎች የሚያስችል የልማት እርዳታ የማምጣት ጉዳይ ብቻ ሳይሆን የቀጥታ ኢንቨስትመንት የማግኘት ጉዳይ ለልማታችን የሚሆን የፋይናንስ ድጋፍ የማግኘት ጉዳይ ለኢትዮጵያ ምርቶች ገበያ የማፈላለግ ጉዳይ ነው ስለዚህ ሶስት ወራቱ የተሻለ ስራ የተሰራበት እንደሆነ መገንዘብ ያስፈልጋል የኢኮኖሚ ዲፕሎማሲ የተሻለ የተነቃቃ ስራ የተሰራበት የመጀመሪያ ሩብ ዓመት ነው ለምሳሌ የኢትዮጵያን የኢንቨስትመንት እድሎች ከማስተዋወቅ አንጻር በሶስት ወር ውስጥ ወደ 48 የሚሆኑ የኢንቨስትመንት ማስታወቂያ መድረኮች ላይ ተሳትፎ ተደርጓል በበጀት አመቱ የመጀመሪያ ሶስት ወራት 53 የውጭ ባለሀብቶች የቅድመ ኢንቨስትመንት ጉብኝትና ምልከታ ማድረጋቸውንም ቃል አቀባዩ ጠቁመዋል አምስት የውጭ ባለሀብቶች ከሀገር ውስጥ ባለሀብቶች ጋር በሽርቅና ለመስራት መነጋገራቸውን አስታውሰው አሁን ላይ የንግድና ቢዝነስ እንቅስቃሴው በጥሩ ሁኔታ ላይ ይገኛል ብለዋል በተለያዩ ክፍለ አለማት የተደረገው የፖለቲካ ዲፕሎማሲ የኢትዮጵያን የንግድና ኢንቨስትመንት ዲፕሎማሲ እንቅስቃሴ ያነቃቃ መሆኑንም ተናግረዋል ኢትዮጵያ ወደ ተለመደው የቢዝነስና ንግድ ጉዳዮች ላይ መመለሷን የሚያሳዩ ያሏትን እድሎች ለማሳየት እድል የፈጠሩ ፖቴንሻል ብቻ ሳይሆን በተግባር የህንባቸውንም ርቀቶች ለማሳየት እድል የፈጠሩ ናቸው ከ53 በላይ የውጭ ባለሀብቶች በሀገራችን ቅድመ ጉብኝት ኢንቨስትመንት አድርገዋል ይሄም ከቁጥር አንጻር መልካም ተደርጎ የሚወሰድ ነው በአብዛኛው መካከለኛው ምስራቅ ኤዥያ ፓስፊክ እንዲሁም ከአውሮፓና ና አሜሪካ አምስት ኩባንያዎች ከሀገራችን ኩባንያዎች ጋር በሽርክና ለመስራት የሚያስችል ስምምነት ፈጥረዋል የውጭ ምርቶቻችንን ከማስታወቅ አንጻር የሀገራችን ላኪዎች እንደዚሁ እድል እንዲያገኙ በውጭ ጉዳይ ሚኒስቴር በኩል ሰፊ ስራ ሲሰራ ነበር ከሌሎች የመንግስት አካላት ጋር በመሆን ኢትዮጵያ በአፍሪካ ቀንድ ቀጠና ሰላም እንዲሰፍን ና የጋራ ልማት እንዲጠናከር እየሰራች መሆኑን የገለጹት አምባሳደር መለስ በቀጠናው ያላትን የዲፕሎማሲ ተጽዕኖ አጠናክራ ትቀጥላለች ብለዋል